ሰላም ውድ የኤርሚ E-learning ቤተሰቦች ዛሬ ይዤላችሁ የመጣሁት የኦዲቲንግ ኤንድ ፕሪንሲፕል ኦፍ ኦዲቲንግ ፕሪንሲፕል ኤንድ ፕራክቲስ ቻፕተር 6ን ኦዲት ኦፍ ኢንቨንተሪ ኤንድ ዌርሃውስ ሳይክል የሚለውን ነው። ለዚህ ቻናል አዲስ የሆናችሁ ቤተሰቦች ሰብስክራይብ በማረግ የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። እንግዲህ በዚህ ኮርስ ከኦዲቲንግ ሳምፕል ጀምረን ካሽ ኦዲቲንግን፣ ሴል ኤንድ ኮሌክሽን ሳይክል ኦዲቲንግን፣ ፔመንት ኤንድ አኩዚሽን ሳይክልን፣ ፔሮል ሳይክልን እኚህን ባለፉት ቻፕተሮች አይተናል። ዛሬ ደግሞ ስለ ኢንቨንተሪ ኤንድ ዌርሃውስ ሳይክል ነው የምናየው ማለት ነው። ለዚህ ቻናል አዲስ የሆናችሁ ቤተሰቦች ቅድም እንዳልኩት ሰብስክራይብ ማድረግ እንዳይረሳ። ኦኬ these are our learning objective for this chapter። በዚህ ቻፕተር እኚህን ቶፒኮች ለመማርና ዲስከስ ለማድረግ እንሞክራለን። what are the business function related to this cycle and 5 a part of audit in inventory and warehouse, and designing and performing audit test of cost accounting, designing and perform analytical procedure in account inventories and warehouse cycle, and we try to see designing and performance of physical observation and testing of inventories, and design and performance of test of pricing and completion for inventory, and lastly explain how various part of audit of inventory and warehouse cycle are integrated የሚለውን በዚህ ቻፕተር ለማየት እንሞክራለን። ኦኬ እንግዲህ ኢንቨንተሪ እንደምናውቀው it is held for sale ነው። it is an asset which is held for sale for a merchandising company ከሆነ፣ ለማኒፋክቸሪንግ ካምፓኒ ከሆነ ግን we can say that inventory it is held for producing another product, or inventories which is in a process, ወይም inventory which is held for sale ልንል እንችላለን። it is the largest a part of a current assets አይደለ? ኢንቨንተሪ ለመርቸንዳይዚንግ ቢሆንም ለማኒፋክቸሪንግ ካምፓኒ ቢሆን ከረንት አሴት ላይ ከሚቀመጡት ትልልቅ አካውንቶች መካከል ኢንቨንተሪ አንዱ ነው። ሌላው ስለ ኢንቨንተሪ ደግሞ ስናወራ የተለያየ ሎኬሽን ላይ ይቀመጣል። ስለዚህ it is difficult to make a physical control and counting of inventory, it become complicated and it become difficult ማለት። ስለዚህ ኦዲተር በጣም መጨነቅ አለበት ስለነዚህ ጉዳዮች። and there are diverse inventory items፣ የተለያዩ ጆይለሪ ሊሆን ይችላል፣ ኬሚካል ሊሆን ይችላል፣ ወርቅ ሊሆን ይችላል፣ ማዕድን ሊሆን ይችላል፣ ኤሌክትሮኒክስ ሊሆን ይችላል። ኢንቨንተሪ እንደየድርጅቱ ኔቸር እንደየድርጅቱ ባህሪ የኢንቨንተሪው አይነትና ካራክተሪስቲክስ በጣም የተለያየ ነው። ኢቭን በአንድ ድርጅት ውስጥም ብዙ አይነት ኢንቨንተሪዎች ልናገኝ እንችላለን። ስለዚህ ኦዲተር እኚህን በደንብ አይደንቲፋይ አድርጎ ኦዲት ማድረግ አለበት። this one is one of the difficulty of inventory audit ማለት። ሌላኛው ኢንቨንተሪ ቫሉዌሽን also difficult when estimate of inventory obsolete is necessary and when the manufacturing cost must be allocated to inventory። ኢንቨንተሪ ቫሉዌሽን በምንሰራበት ጊዜ ምን ያደርጋሉ ማኒፋክቸሪንግ ተቋማት? ኦብስሌት ለሆነባቸው፣ ለተበላሸባቸው፣ ለተለያዩ ጉዳት ለደረሰበት ኢንቨንተሪ የእሱን ኮስት ዲተርማይን ያደርጉና ያልተበላሸው ላይ አሎኬትድ ያደርጉታል። ስለዚህ it become more complicated on the inventory valuation ማለት። ስለዚህ the auditor should need to understand all the characteristics of inventories and ሊፈጠር የሚችለውን ነገር ቀድሞ በማወቅ ኢንቨንተሪ ኦዲት በምናደርግበት ሰዓት ጥንቃቄ ማድረግ አለበት። አይን ከሌላው ሳይክል ደግሞ የሚለየው ይሄ ኢንቨንተሪ ኤንድ ዌርሃውስ ሳይክል ከሌሎቹ ካየናቸው ሳይክሎች የሚለየው ዩኒክ ሳይክል ኢት ኢንተግሬትድ ኦል ሳይክልስ ነው። አኩዚሽን ኤንድ ፔመንት ሳይክልን፣ ሴልስ ኤንድ ኮሌክሽን ሳይክልን እና ፔሮል ኤንድ ፐርሰናል ሳይክልን የሚያገናኝ ኮኔክት የሚያደርግ ሳይክል ነው። ምክንያቱም for a manufacturing company raw material enter the inventories and warehouse cycle from acquisitions and payment cycle አይደል? inventory and warehouse cycle ላይ ኢንቨንተሪው የሚመጣው ከየት ነው? ከአኩዚሽን ኤንድ ፔመንት ሳይክል ነው። ኦኬ ከአኩዚሽን ኤንድ ፔመንት ሳይክል ኢንቨንተሪው ከመጣ በኋላ በሚመረትበት ወቅት ደግሞ የሌበር ኮስት ዲተርማይን እናደርጋለን። ያንን የሌበር ኮስት ደግሞ የምናገኘው ከየት ነው? ከሌበር ኤንድ ፐርሰናል ሳይክል ነው። ዘይን ተመርቶ ካለቀ በኋላ ደግሞ ኢንቨንተሪ ኤንድ ዌርሃውስ ሳይክል በምንድን ነው የሚያልቀው? በመሸጥ ነው የሚያልቀው። የሚሸጠው ደግሞ በየትኛው ሳይክል ላይ ነው? ሴል ኤንድ ኮሌክሽን ሳይክል ላይ ነው። ስለዚህ auditors should need to understand these integrations of the different cycles that related to inventory and warehouse ማለት። and the audit of inventory, especially test of the year-end inventory balance, it is often the most complex and time-consuming part of inventory audit ማለት።
especially at the end of the date inventory ምን ያክላላቸው ብለን ለቆጠራ በምንወጣበት ጊዜ ፊዚካል ኦብዘርቬሽን በምናረግበት ጊዜ በጣም ቻሌንጂንጉ እና በጣም ኮንሱም የሚያደርገው ነገር ይሄ ነው። ለምን ቅድም እንዳለው there are different types of inventory ብዙ ሎኬሽኖች ላይ ይቀመጣሉ። የተለያየ አይነት ኢንቨንተሪ ቫሉዌሽን ለተለያየ አይነት ኢንቨንተሪ አይተም ይጠቀማሉ። that become more complicated ማለት። ስለዚህ ኦዲተር በደንብ አንደርስታንድ ማድረግ አለበት። So what are the business functions that related to this inventory and warehouse cycle? በኢንቨንተሪ ኤንድ ዌርሃውስ ሳይክል ውስጥ የሚፈጸሙ ዋና ዋና የቢዝነስ ፋንክሽኖች ምንድናቸው? ሪሌትድ ዶክመንቱና አካውንቲንግ ሪከርዱስ ምን ይመስላል የሚለውን ነው የምናየው። So the first action in this warehouse and inventory cycle, purchase processing purchase order. This is also the first part of acquisition and payment cycle አይደለ? ኢንቨንተሪ ኤንድ ዌርሃውስ ሳይክል የመጀመሪያው ነገር ፐርቼዝ ፕሮሰስ ማለት ፐርቼዝ ኦርደሩን ፕሮሰስ ማድረግ ነው። ምን አይነት ፐርቼዝ ሪኩዌስት ከየዲፓርትመንቱ ይሰበሰባል፣ then ፐርቼዝ ኦርደር ይዘጋጃል፣ አፕሩቭ ይደረጋል፣ ለሰፕላየሮች ይላካል ማለት ነው። this one is the first business function in this cycle። ሁለተኛው receiving raw materials ነው። ፐርቼዝ ኦርደር ያደረግናቸውን ማቴሪያሎች ሰፕላየሩ ያቀርብልናል። ስለዚህ ያንን እንቀበላለን። ሪሲቪንግ ሪፖርት እናያለን። ከፐርቼዝ ኦርደራችን ጋር በፈለግነው ኳንቲቲ በፈለግነው ፕራይስ ነው ወይ ኤቭሪቲንግ ዲቴል ኦብዘርቭ የምናደርግበት ፋንክሽን ነው። ከዚህ ጋር የተገናኙ ዶክመንቶችም ይሄንን የሚያስረዱ ናቸው። ሪሲቪንግ ሪፖርት፣ ኢንቮይስ ሊሆን ይችላል፣ ፐርቼዝ ኦርደራችንን መልሰን ማየት ሊሆን ይችላል ማለት። then the third functions in this cycle which is store raw materials. after we receiving that materials we should store አይደል? ዌርሃውስ ውስጥ ለምሳሌ ማኒፋክቸሪንግ ካምፓኒ ከሆነ ለምሳሌ ቢራ ፋብሪካ ከሆነ የገዛውን ገብስ ምን ማድረግ አለበት? ፐርቼዝ ኦርደር አዘጋጅቷል፣ ሪሲቭድ አድርጓል፣ ስቶር ይቀመጣል። ስቶር ሲቀመጥ የስቶር ኪፐር አለ፣ እንዳይበላሽ የሚወጡ ወጪዎች አሉ፣ ሌሎች እንዳይጠፋ እንዳይበላሽ የምንጠቀማቸው ፊዚካል ኮንትሮል ሜካኒዝሞች አሉ። እነዛን ሁሉ በዚህ ፋንክሽን ውስጥ የሚፈጸሙ ናቸው ማለት። ሶ ኔክስት ፕሮሰሲንግ the goods ነው። ስፔሻሊ ማኒፋክቸሪንግ ካምፓኒ ከሆነ ከሮ ማቴሪያልነት ወደ ፊኒሽድ ጉድነት ስለምንለውጠው ይሄ ፋንክሽን processing the good function ነው። it depends on the kinds of the business አይደለ? እንደ የቢዝነሱ እንደ ማኒፋክቸሪንግ አይነቱ ይሄ processing of goods ሊለያይ ይችላል። ለምሳሌ ቅድም እንዳለው ለቢራ ፋብሪካ ገብሱን ወደ ቢራነት መለወጥ ሊሆን ይችላል። ለስኳር ፋብሪካ ሸንኮራ አገዳውን ስኳር ማድረግ ሊሆን ይችላል። ስለዚህ the process of goods one functions that undertaken on this cycle ማለት። ሌላኛው አፍተር ፕሮሰሱን ከጨረሰ በኋላ ወርክ ኢን ፕሮግረሱ ፊኒሽድ ጉድ ከሆነ በኋላ አጌን ዳት ፊኒሽድ ጉድ ኦልሶ ኢት ሹድ ቢ ስቶርድ ማለት መቀመጥ አለበት። ምን እስከሚል ድረስ እስከሚሸጥ ድረስ ማለት። ስለዚህ as a finished good are completed by a production department there are placed in stock rooms to wait for shipment ማለት። another business function on this cycle is shipping of finished good። ልክ ያመረትነው ምርት ምን አደረግን? ስቶር አደረግን፣ ጨረስ። ልክ ስንሸጠው ደግሞ ከስቶር ወጥቶ እንደገና ሺፕመንት ይፈጸማል ማለት። so these are all business function that can undertaken on these cycles. again ምን አለ በሁሉም ቦታ ግን reviewing of inventory quality and condition also another basic important functions of the client and auditor ኦዲት በሚያደርግበት ጊዜ የኢንቨንተሪን ኳሊቲ እና ኮንዲሽኑን ኢንቨስቲጌት ማድረግ አለበት ማለት ነው። okay what are the parts of inventory audit? ኢንቨንተሪን ኦዲት በምናደርግበት ሰዓት 5 ፓርቶች አሉት። እኚህን 5 ፓርቶች ተከትለን ነው ኢንቨንተሪያችንን ኦዲት የምናደርገው ማለት ነው። before that ensuring the correct statement of acquisitions of raw material and manufacturing cost is a primary focus during the audit process of inventory አይደል? ምክንያቱም ዋነኛ ኢንቨንተሪው የሚጀምረው ከአኩዚሽንስ ኦፍ ሮ ማቴሪያል ከፐርቼዝ ኦርደር ዝግጅት ጀምሮ ነው። ዜን ስናመርት ደግሞ ማኒፋክቸሪንግ ኮስት አለ፣ ዳይሬክት ሌበር፣ ዳይሬክት ማቴሪያልስ፣ ፋክተር ኦቨርሄድ ኮስቶች አሉ። ዳት ኮስት ኦልሶ ኢት ቢካም the parts of inventory የኢንቨንተሪው ኮስት ነው የሚሆኑት። ስለዚህ ያንን ፕሮሰስ ስናይ the whole inventory ፕሮሰሳችን ኢንቨንተሪ ኦዲቲንግ ፕሮሰሳችን ኢንሹር ማድረግ ያለብን ይሄንን ፕሮሰስ ነው። አጌን ላስትሊ ደግሞ ኢንድ ባላንሱ ሄደን በምንቆጥርበት ሰዓት ፊዚካሊ ካውንት በምናደርግበት ሰዓትም በደንብ ትኩረት ሰጥተን ማየት አለብን ማለት። ስለዚህ the overall objective in the audit of inventory and warehouse cycle is to provide assurance that the financial statement fairly accounted for raw material, work in progress, finished good inventories and cost of goods sold ማለት። ስለዚህ ኢንቨንተሪን በመጀመሪያ ኦዲት የምናደርገው
አኩዚሽኑም ላይ ነው ማኑፋክቸሪንግ ኮስቱም ላይ ነው ኤቭሪቲንግ ሄደን ባላንስ ላይ የሚቀመጠው የቢጊኒንግ የሮ ማቴሪያል መጠን የወርኪንግ ፕሮግረስ መጠን የፊኒሽድ ጉድስ መጠን እና ኢንካም ስቴትመንት ላይ ሪፖርት የሚደረገው የኮስት ኦፍ ጉድስ መጠን በሚገባው አኪዩሬትሊ ፌርሊ ፕሬዘንትድ ሆኗል የሚለውን ለማረጋገጥ ነው ማለት ነው። ምክንያቱም if there is any inappropriate cost allocation for those inventory items it can mislead our statement of financial position and our statement of profit or loss ማለት ነው። ስለዚህ these are 5 parts inventory audit በምናደርግበት ጊዜ acquiring and recording of raw material labor and overhead internal transferring asset and cost ship goods and record revenue and cost physical observe inventories and price and compliance inventories ለእያንዳንዳቸውን እናያለን። የመጀመሪያው acquiring and recording of raw materials and those labor and overhead cost ነው። ስለዚህ በዚህ ሰዓት ለኢንቨንተሪ ግዢ ያወጣነው ኮስቱን በሚገባው መንገድ ነው ወይ ተገዛው፣ ለሌበሩ የወጣው ኮስት፣ ለኦቨርሄዱ ለኢንዳይሬክት ኮስቶች የወጣው related to that inventory is that fairly presented or misly presented የሚለውን ቼክ የምናደርግበት ይላል። ምናያቸው ዶክመንቶች አሉ በዚህ ፓርት ኦፍ ኦዲት ላይ the first one process a purchase order how the purchase order are processed by understanding the internal control የድርጅቱን ኢንተርናል ኮንትሮል በመረዳት የተለያዩ ቴስቶችን ቴስት ኦፍ ኮንትሮል እና ሰብስታንቲቭ ቴስት ኦፍ ትራንዛክሽኖችን በመስራት ይሄ ፕሮሰስ ፐርቼዝ ኦርደሩ የተዘጋጀው በሚገባው አፕሮፕሪየት በሆነው አውቶራይዝድ በሆነ ሰው ነው ወይ? ለምሳሌ ኤግዚስታንስ ቴስት ልንሰራ እንችላለን፣ ኮምፕሊትነስ ቴስት ልንሰራ፣ ከት ኦፍ ቴስት ልንሰራ እንችላለን፣ አኪዩሬሲ ቴስት ልንሰራ እንችላለን። ስለዚህ ይሄንን በመስራት ፕሮሰስ ኦፍ ፐርቼዝ ኦርደርን በማየት የዚህን ፓርት ኦፍ ኦዲት እንፈጽማለን። ሌላኛው ሪሲቪንግ ኦፍ ማቴሪያል አጌን ሃው ዊ ሪሲቭ ዳት ዊ ኦርደርድ ኦርደር ያደረግነው ማቴሪያሎች እንዴት ነው ሪሲቭድ ያደረግናቸው፣ ማን ነው አፕሩቭ ያደረገው፣ እንዴት ነው ፔመንት የተፈጸመው። this is a crucial part of the inventory auditing process ማለት ምክንያቱም ሪሲቭ ስናደርግ ነው አክቹዋሊ ግዢ ፈጸምን የምንለው ማለት። ስለዚህ አክቹዋል ኢንቨንተሪ የሚመዘገብበት በአካውንት ፔብል ከሆነ የገዛ ነው አካውንት ፔብሉ የሚመዘገብበት ፓርት ስለሆነ በደንብ ትኩረት ሰጠን ኤኒ ሰብስታንቲቭ እና ቴስት ኦፍ ኮንትሮላችንን በደንብ መስራት አለብን ማለት። ሌላኛው በዚህ ፓርት የምናየው ስቶር ኦፍ ሮ ማቴሪያል how we store that we received materials ፊዚካሊ ኮንትሮል ያለው እንዳይበላሽ በሚያደርግ ኤኒ በስቶር ሪሌትድ ኮስቶች ምንድናቸው የሚለውን በደንብ ኦዲተሩ ማየት አለበት ማለት። ሁለተኛው ትራንስፈር asset and cost part ነው። this one after we store that raw material we should transfer to the processing department or for the production department መላክ አለብን። ስለዚህ this processing ወደ ፕሮሰሲንግ ጉድ እንዲሄድ ከስቶር ወጥቶ ወደ ፕሮዳክሽን ዲፓርትመንት ወይም ወደ ፕሮሰሲንግ ዲፓርትመንት መሄድ አለበት። ያንን ነው ኦዲተሩ ቼክ የሚያደርገው በሚገባው ኳንቲቲ፣ በሚገባው ኳሊቲ፣ በሚገባው ቫሉዌሽን ነው ወይ ከስቶር ወጥተው ወደ ፕሮሰስ ጉድ ሄዱት። ፕሮሰስ በሚደረጉበት ጊዜስ ያለውን ነገር ነው የምናየው ማለት። studying and testing activities related to processing and storing the goods is crucial. these two activities ይሄ processing and storing የምንለው ማለት these two activities are not related to any other transaction cycle ከሌሎቹ ጋር ይገናኝ ከፔመንት አኩዚሽን ብትሉት ከሴልስ ኤንድ ኮሌክሽን ሳይክል ብትሉት ከፔሮል ሳይክል ጋር ሁሉ አይገናኝ። ከማን ጋር ብቻ ነው የሚገናኝ? ፕሮሰስ ኤንድ ስቶሪንግ የምንለው it is only linked with inventories and warehouse cycle ማለት። ስለዚህ understanding and testing accounting records concerned with storage of finished good is a vital part of inventory and warehouse cycles of audit ማለት በደንብ ትኩረት ሰጥተን ማየት ያለብን ነገር። ሌላኛው shipping goods and record revenues and related cost when we ship ምን አደረግን ማለት እየሸጥን ነው፣ ሴል ሊመዘገብ ነው ማለት፣ ኮስት ኦፍ ጉድስ ሶልድ ሊመዘገብ ነው ማለት፣ መርቸንዳይዝ ኢንቨንተሪ ክሬዲት ሊሆን ነው ማለት። ስለዚህ how we record the shipping how we record that related to the shipping ጋር የተገናኙ ኮስቶችን እንዴት ነው የመዘገበው። ስለዚህ ይሄንንም ኦዲት የምናደርገው ፈርስት ምን ማድረግ ነው by understanding the client internal control recording the shipment ማለት ከሺፕመንቱ ጋር ኢንተርናል ኮንትሮል ዲዛይኑን እናያለን። ዲዛይኑን በማየት ኮንትሮል ሪስኩን ዲተርማይን እናደርጋለን። ኮንትሮል ሪስኩን በማየት we try to
test how they shipped, how they record the inventory related amount ማለት ነው። ሌላኛው አኪዩሬሲው ነው። ፐርፔቹዋል ኢንቨንተሪ ሲስተም ላይ ኤቭሪ ሪከርዲንግ ኦፍ ሴልስ፣ ኤቭሪ ሪከርዲንግ ኦፍ ኮስት ኦፍ ጉድ ሶልድ በሸጥ ቁጥር ኮስት ኦፍ ጉድ ሶልድ እና መርቸንዳይዝ ኢንቨንተሪ መመዝገብ አለበት። ስለዚህ ቬሪፊኬሽን ፕሮሲደር ዩ should include ensuring the accuracy of perpetual inventory master file during the test of control and substantive test of transaction ማለት ነው። ኦኬ ኔክስት አራተኛው ፓርት ደግሞ ፊዚካል ኦብዘርቭ ኦፍ ኢንቨንተሪስ ነው። አራተኛው የኦዲቲንግ ኢንቨንተሪ ኦዲቲንግ ፓርታችን ደግሞ ፊዚካል ያለውን ኢንቨንተሪ ሄዶ የማየት ኦብዘርቪንግ the inventory existence ማለት ኢንቨንተሪው ሪሊ ኤግዚስት አድርጓል ብለን ኦዲት ማድረግ አለብን። ስለዚህ observing the client taking physical inventory count is necessary to determine whether recorded inventories actually existed at the balance sheet ማለት ሪከርድ የተደረገው ተሸጠ የተባለው ወይም ደግሞ ባላንስ ላይ at the end of the period ሪፖርት የምናደርገው ኤንዲንግ ኢንቨንተሪ ሪሊ ኤግዚስት አድርጓል ወይ አለ ወይስ የለም? ፊክሽነሪ ዳታ ነው ሪከርድ ያደረጉት ወይስ አክቹዋል ዳታ ነው ሪከርድ ያደረጉት ማስተር ፋይል ኦፍ አ ፐርፔቹዋል ኢንቨንተሪ ፋይል ላይ የሚለውን የምናረጋግጠው ፊዚካል ኦብዘርቬሽን በማከናወን ነው። ስለዚህ አራተኛው ፓርት ኦፍ ኢንቨንተሪ ኦዲት ፊዚካል ኦብዘርቬሽን ነው። then when we observe that inventory physical examination is an essential types of evidence used to verify the balance in account, and this process must be studied throughout during the audit ማለት ይሄንን የፊዚካል ኤግዛሚኔሽን በነገራችን ላይ ኢንቨንተሪ ላይ ትልቁ በቃ ዋነኛ ኤቪደንስ ጋዘር የምናደርግበት የቴስቲንግ ሜካኒዝም ነው። ሪሊ ኤግዚስት አድርጓል ወይ አለ ወይ የሚለውን የምናይበት ማለት ነው። ኦኬ ኔክስት ፕራይስ ኤንድ ኮምፕላይ ኢንቨንተሪ። ይሄ ደግሞ ሃው ኢንቨንተሪ ኮስት the unit cost of inventory is determined የሚለውን ኦዲት የምናደርገው ሪሊ the stated price of inventory አንዷን ኢንቨንተሪ ለማምረት ስንት ወጪ ወጣ፣ ሪሊ that unit cost is ትክክል ነው ወይስ አይደለም፣ ሴሊንግ ፕራይስ ብለን ያስቀመጥንበት ቫልዩስ ትክክል ነው አይደለም ብለን ኦዲተሩ ይሄንን ኦዲት የሚያደርግበት የኦዲት ፓርት ነው ማለት ነው። so the audit procedure used to verify these costs are called price test እንለዋለን። price test and it play a critical role to ensuring accurate inventory evaluation ማለት ቅድም እንዳልኳችሁ ዩኒት ኮስት ኦፍ ኢንቨንተሪ እንዴት ነው ዲተርማይን እንዲሆን፣ ዩኒት ሴሊንግ ፕራይስ ኦፍ ኢንቨንተሪ እንዴት ነው ዲተርማይን እንዲሆን፣ ይሄንን ኦብዘርቭ ማድረግ እና ይሄንን ቬሪፋይ ማድረግ ኢንቨንተሪ ኢቫሉዌሽኑ በሚገባው ተፈጽሟል ወይም አልተፈጸመም የሚለውን ለኦፒኒየን ለመስጠት በጣም ይረዳል ማለት ነው። and it is verifications of inventory quantity and price is essential to verify whether a physical count were correctly summarized and the inventory quantities and price are extended, inventories was correctly noted ማለት ነው። ስለዚህ በሚገባው ካውንት የተደረጉት ኢንቨንተሪዎች አሉ ወይ የሚለውን በፊዚካል ኦብዘርቬሽን አይተናል። ቫሉዌሽናቸውስ በሚገባው ሰመራይዝድ ሆነው ኳንቲቲ እና ፕራይሱ ተጣጥሞ ነው ወይ ፋይናንሻል ስቴትመንት ላይ የተመዘገበው የሚለውን የምናይበት ነው። ስለዚህ 5 ፓርትስ ኦፍ ኦዲት አይተን አይደል? የመጀመሪያው ምንድን ነው ያለው? acquisitions of raw materials and related cost፣ ከዛ ትራንስፈሪንግ አሴት ኤንድ ኮስት አየን፣ ከዛ ሺፕመንት አየን፣ ከዛ ፊዚካል ኦብዘርቭ አየን፣ ከዛም ደግሞ ፕራይስ ኤንድ ኮምፕላያንስ ኢንቨንተሪ አየን ማለት ነው። ኦኬ ኔክስት በዚህ ሳይክል ውስጥ ደግሞ ኦዲት ማድረግ ከሚገባል ኤሪያዎች መካከል audit of cost accounting, because this cost accounting is the crucial aspects of cost accounting is a crucial aspect of a company's financial health. It reflects the sophistication of a management and complexity of inventory item. በኢንቨንተሪ ሳይክል ኦዲት በምናወራበት ጊዜ ኮስት አካውንቲንግን ካላየን how they determining raw materials, how they determining a process ዩኒት ኮስት፣ ስለ ስፖይሌጃቸው፣ ስለ ኦብስሌት ስለሆነ ኢንቨንተሪያቸው፣ ስለ ሪወርካቸው ኤኒ ኮስት ሪሌትድስ ኦፍ ኢንቨንተሪን ኦብዘርቭ ማናረግ ከሆነ ፉል አይሆንም ኦዲታችን ማለት ነው። ስለዚህ the system and the control vary significantly across organization, influenced by the factors such as industry sector, company size, the levels of management involvement in production process,
ኮስት አካውንቲንግን በኦዲት በምናደርግበት ጊዜ እንደየ ተቋሙ እንደየ ኔቸሩ እንደየ ኢንዱስትሪው ሊለያይ ይችላል። በት if we audit inventory and warehouse cycle audit የምናደርግ ከሆነ ግዴታ የኮስት አካውንቲንግ ኦፍ the clientን በደንብ ኦብዘርቭ ማድረግ አለብን ማለት። ምክንያቱም an audit of this system ensuring that a physical inventories and related costs are accurately accounted for raw material acquisition from raw material acquisition to the final product storage ማለት። ስለዚህ ይሄንን ኮስት ኦፍ ኢንቨንተሪን በማየት ከሮ ማቴሪያል አኩዚሽን ተነስቶ ፋይናል ፕሮዳክት ሆኖ እስከሚወጣበት ሰዓት ድረስ ኢንቨንተሪያችንን ቬሪፋይ ለማድረግና በደንብ ኦዲት ለማድረግ የሚያግዘን ይሆናል ማለት። so when we audit ኮስት አካውንቲንግን ኦዲት በምናደርግበት ሰዓት የመጀመሪያው የምናየው ነገር ምንድነው? ፊዚካል ኮንትሮል። is there any physical control related to inventory? ለምሳሌ ለስቶር ኪፐሩ በሚገባው መንገድ ነው ወይ? ጥበቃው ሴኩሪቲ ካሜራው ሊሆን ይችላል፣ እንዳይበላሽ የምንጠቀመው ሌሎች ኮንትሮል ሜካኒዝሞች ሊሆን ይችላል፣ እንዳይሰረቅ any physical controls ማለት ነው። ምክንያቱም physical control over inventory is essential to prevent loss from miss and thief አይደል? ከስርቆትና ከተለያየ ነገር ኢንቨንተሪያችንን ለመጠበቅ we should have በደንብ የተዘጋ መጋዘን ያስፈልገናል፣ በደንብ የተደራጀ ጥበቃ ያስፈልገናል፣ በደንብ የተደራጀ ሴኩሪቲ ካሜራ ያስፈልገናል። and there must be segregate storage areas and assignment of custodies to responsible individuals are a keys, which means ለምሳሌ የተለያዩ ኢንቨንተሪዎችን የተለያዩ ቦታ ማስቀመጥ እና የሚገባውን ከስቶዲ ደግሞ የሚቆጣጠር ሬስፖንሲቢሊቲ ሰጥተን ደግሞ አሳይን ማድረግ ለፊዚካል ኮንትሮል የሚያግዘን አንደኛው ነገር ነው ማለት። ለዚህ ነው cost control over cost are crucial for a point raw material request to the point to finish the good product is completed and stored, ensuring accurate cost tracking ብንለው ማለት። ሌላኛው ይሄንን ፊዚካል ኮንትሮል በምናይበት ጊዜ እንዴት ነው ታዲያ ኦዲት የምናደርገው? ፊዚካል ኮንትሮል አለ ወይም የለም ወይም ደግሞ በሚገባው ልክ ተዘርግቷል ወይም አልተዘረጋም ብለን ኦዲት በምናደርግበት ሰዓት የመጀመሪያው ራሳችንን ኦብዘርቭ የምናደርገው an auditor's test the physical control is limited to observation። ለምሳሌ ስቶር ኤሪያውን ሄደን በማየት ሴኩሪቲ ካሜራውን ሄደን በማየት ለፊዚካል ኮንትሮል የተዘጋጁትን ነገሮች ሁሉ ሄደን በማየት አንድ ኦብዘርቭ እናደርጋለን። ሁለተኛው ደግሞ ኢንኳይሪ በመጠየቅ ማለት ማኔጅመንቱን ለዛ ስቶር ኪፐር የተመደበውን ሌሎች የሚመለከታቸው የምንላቸውን ሰዎች ሁሉ ስለ ፊዚካል ኮንትሮል ሪሌትድ ቱ ኢንቨንተሪ በመጠየቅ መረጃ እናገኛለን። ሌላኛው ኤክስፓንሽን የምንለው if physical control are inadequate, auditor expand their observation to ensure comprehensive inventory count ማለት ኦልሬዲ አይተናል፣ ኢንኳይሪ ወስደናል። ይሄም ካላጠገበን ደግሞ ሌሎች ሜካኒዝሞችን በመጠቀም we try to test our physical control ማለት። ሌላኛው perpetual inventory ፋይሉን ነው የምናየው which means how they recorded ክሊያንቱ እንዴት ነው ኮስት ሪሌትድ ዳታ that ከኢንቨንተሪ ጋር የተገናኙትን ኮስት ሪሌትድ ዳታዎችን ሪከርድ ያደረገው። ምክንያቱም it have a significant effect on inventory valuation አይደል? ስለዚህ perpetual inventory master ፋይሉን በኮስት አካውንቲንግ እንዴት ነው ሪከርድ የተደረገው? This file provide a detailed recording of items on hand, usage of raw material, sales of finished goods and aiding productions and inventory management ማለት በጣም ክሩሻል የሆነ ፋይል ነው። ምን ያክል ገዛን፣ ምን ያክል እየተጠቀምን፣ ምን ያክል ሸጥን፣ ምን ያክል ወደ ፕሮዳክሽን ገባ፣ ኤኒ ኢንቨንተሪ ማኔጅመንታችንን የሚያቀልልን ፋይል ስለሆነ we should audit how they handling የሚለውን ማየት አለብን። ሌላኛው how they handle the obsolete item የተበላሹ አይተሞችን እንዴት ነው ሃንድል ያደረጉት related to cost ማለት። This help in reviewing inventories for obsolete or low moving items, ensuring efficient stock management ማለት። ምክንያቱም አንዳንድ ጊዜ ምን ያደርጋሉ low moving አይተሞች አሉ፣ ቶሎ የማይሸጡ አይተሞች አሉ፣ በተደጋጋሚ የሚበላሹ የኢንቨንተሪ አይነቶች አሉ። ስለዚህ እነዚህ ኢንቨንተሪዎች ኦዲተሩ በደንብ ለይቶ ማወቅ አለበት። ምክንያቱም ምናልባት የነዛን የኦብስሌት ኮስቶቹን የተበላሹትን በማኔጅመንት በስቶሬጅ በምናም የተበላሹትን አማውንቶች ወደ ኖርማሎቹ በመደመር ኢንቨንተሪውን ኦቨርስቴትድ አድርጎ ሊሆን ይችላል or any misappropriation that related to this obsolete item ሊኖር ስለሚችል በደንብ ማየት አለብን ማለት። so this የምንለው ይሄ perpetual inventory ፋይላችንን ነው።
These are instrument in pinpointing responsibilities for inventories crucial for investigating discrepancies between physical counts and records. ሌላኛው ኢንቨንተሪ perpetual inventory ፋይል የሚጠቅመን አክቹዋሊ ሪከርድ የተደረገውና አክቹዋሊ ካውንት ያደረግነው የኢንቨንተሪ ባላንስ ትክክል ይመጣል አይመጣም የሚለውንም አንዱን ቼክ የምናደርግበት ስለሆነ ኦዲተሩ በደንብ ትኩረት ሰጥቶ ይሄንን ፋይል ማየት አለበት። ሌላኛው document and record for inventory transfer audit ነው። ስንገዛው ሊሆን ይችላል የተጠቀምናቸው ዶክመንቶች ከስቶር ወጥቶ ወደ ፕሮዳክሽን ከፕሮዳክሽን ወጥቶ እንደገና ወደ ስቶር ሲሄድ ወይም ከፕሮዳክሽን ሳንጠቀምበት ቀርተን ወደ ስቶር ሲመለስ የተጠቀምናቸው ዶክመንቶች አሉ፣ ሪከርድ የምናደርጋቸው ትራንዛክሽኖች አሉ። እነዛን ኦዲተሩ ኮስት ኦዲት በሚያደርግበት ጊዜ በደንብ ማየት አለ። ለምሳሌ ኤግዚስታንስ ኦዲት፣ አኪዩሬሲ ኦዲት፣ አፕሩቫል ኦዲት ደጋግመን የምንጠቀማቸው የቴስት ሜካኒዝሞች ናቸው ማለት። ለምሳሌ ኤግዚስታንስ ለምንድን ነው ኤግዚስታንስ ቴስት to ensure recorded transfer actually occurred ከስቶር ወደ ፕሮዳክሽን ሄዷል። አንዳንድ ጊዜ ምን ያደርጋሉ መሰላችሁ? አንድ የሆነ ሮ ማቴሪያል እንገዛለን፣ ከዛ ምን ይደረጋል ወደ ፕሮዳክሽን ገብቷል ይባላል። ነገር ግን ኦልሬዲ ዶክመንት አዘጋጅቷል፣ ትራንስፈሪንግ ሪከርድ አድርገዋል፣ ግን ፕሮዳክሽን አክቹዋሊ አልደረሰም፣ ፕሮዳክሽን ዲፓርትመንት አልገባም። ዜን ታዲያ ፕሮዳክሽን ከሄደ ለምን ይሄን ያክል ዩኒት አልተመረተም ስንል ኦብስሌት ሆነ፣ በቃ ተበላሸ፣ ጠፋ ይሉናል። ስለዚህ ሪሊ የትራንስፈሪንግ ኦፍ ኢንቨንተሪ ፋይሉ ሪከርድ የተደረገው ኤግዚስት ተደረገዋል። ሌላኛው ደግሞ ከሆነስ በአኪዩሬሲ ለምሳሌ 5 ፕሮዳክት ልከው ግን 10 ነው ላክነው ሊሉ ይችላሉ፣ ከስቶር ወደ ፕሮዳክሽን የገባው ማለት። ስለዚህ አኪዩሬሲ ቴስታችን ሪሌትድ ቱ ዶክመንት verifying the quantities, description and the date of transfers it must be በኦዲተሩ መሰራት ያለበት። ሌላኛው አፕሩቫል check for approval authorization on request። ምክንያቱም ፕሮዳክሽን ዲፓርትመንት ማቴሪያል ሲፈልግ ምን ይልካል? ሪኩዊዚሽን ያዘጋጃል። ይሄን ያክል ይምጣልኝ ብሎ ወደ ስቶር ይላካል። ማን ነው ያንን አፕሩቭ ያደርገው? ከስቶርስ ማቴሪያሉ ሲወጣ ወደ ፕሮዳክሽን ዲፓርትመንት እንዲሄድ ማን ነው እዛ ላይ የፈረመው የሚለውን በማየት ኮስት አካውንቲንግ ሪሌትድ ቱ ኢንቨንተሪስ ዶክመንት እና ሪከርዱን በማየት ኦዲተሩ ኢንቨስቲጌት ማድረግ ያለበት ጉዳይ ነው ማለት። ሌላኛው ዩኒት ኮስት ዲተርሚኔሽን ነው። ቅድምም ብለናል how the unit cost is determined። እንደምናውቀው አንድ ዩኒት ኮስት አንድ ኢንቨንተሪ ዩኒት ኮስት ዲተርማይንድ እንዲሆን 3 ዋና ዋና ኮስቶች አሉት አይደለ? ዳይሬክት ማቴሪያል ኮስት፣ ዳይሬክት ሌበር ኮስት እና ማኒፋክቸሪንግ ኦቨርሄድ የምንለው ማለት ማኒፋክቸሪንግ ኦቨርሄድ። ስለዚህ ሪሌትድ ቱ ዳት accurate cost data for raw material is vital for inventory evaluation and management። ስለዚህ ከሮ ማቴሪያል ጋር ለአንድ ኢንቨንተሪ አሎኬትድ የተደረገው የሮ ማቴሪያል መጠን in terms of cost ትክክል ነው ወይም አይደለም ብሎ ኦዲተሩ በደንብ ኦዲት ማድረግ አለ። እንደምታውቁት ይሄ እንደየቢዝነሱ ኔቸር እንደየቢዝነሱ አይነት ዲተርሚኔሽኑ እና ዩኒት ኮስት ካልኩሌሽኑ ሊለያይ ይችላል። በት ኦዲተሩ ማየት ካለበት ኤሪያዎች መካከል አንደኛው how the raw material cost is allocated to the unit ማለት። ሌላኛው labor and overhead costs። direct labor and manufacturing overhead must be integrated with the production record for a piece of product costing አይደል? አንድ ኮስት ላይ ምን ያክል የዳይሬክት ሌበር ኮስት ፖርሽን አለ፣ ምን ያክል የኦቨርሄድ ኮስት አለ። ስለዚህ ይሄንን በደንብ ፕሪሳይዝ አድርጎ ኦዲተሩ ኢንቨስቲጌት ማድረግ አለበት ማለት። ምክንያቱም ያለ አግባብ ኦቨርስቴትድ ወይም አንደርስቴትድ ለማድረግ ስለሚያስቡ ማለት። Special attention should be given to verify proper accounting for cost when labor is significant part of the inventory. Especially manufacturing ወይም ኮንስትራክሽን ጋር የሌበር ኮስት በጣም ሲግኒፊካንት ፖርሽን ይዛል። 100 ብር ከሆነ የዩኒት ኮስት ኦፍ ኢንቨንተሪ በጣም ከ50% በላይ የሚሆኑ ከሌበር ኮስት የሚመጣ ፕሮዳክሽን ዲፓርትመንቶች አሉ፣ ማኒፋክቸሪንግ ተቋማት እና ኮንስትራክሽን ካምፕ። እንደዛ ሲሆን ደግሞ የበለጠ ኦዲተሩ ኢንቨንተሪ ዩኒት ኮስቱን ዲተርማይን ማድረግ አለበት። the last one cost allocations. So evaluating the reasonableness of cost allocation is crucial for a fair inventory evaluation in compliance with IFRS, which means indirect ኮስቶች ተሰብስበው ማኒፋክቸሪንግ ኦቨርሄድ ወይም ኦቨርሄድ ኮስት ተብሎ at the end of the period ልክ ፕሮዳክሽን ሲል ወደ ፕሮዳክሽን አሳይን እናደርጋት ወይም አሎኬተድ እናደርግ። በምን መሰረት ነው አሎኬት ያደርግ? ኤቢሲ ኮስቲንግ ነው፣ ትራዲሽናል ሜተድ ተጠቅመን ነው። በምን አሎኬሽን ቤዝ? ዳይሬክት ሌበር ነው፣ ማኒፋክቸሪንግ ሃወርን ነው፣ ማሽን ሃወርን ነው። ኮስት ድራይቨራችን ምንድን ነው?
it should be investigated ማለት እኚህን ሁሉ ነገሮች ኦዲተሩ ማየት አለበት ኮስት አካውንቲንግ ኦዲት በሚያደርግበት ጊዜ። ኦኬ ኔክስት ሪቪዊንግ ኢንቨንተሪ ኳሊቲ ኤንድ ኮንዲሽን ኦዲት ነው። ኦዲተሩ ምን ማድረግ አለበት? ኢንቨንተሪውን ቆጥሮ ብቻ አይቶ ብቻ ሪከርድ የሆነውን ብቻ አይደለም አይቶ መሄድ ያለበት፣ ኳሊቲውንም ማየት አለበት። ኳሊቲውን ምክንያቱም ኦብስሌት ሆኗል ወይ ተበላሽቷል ወይ ኤክስፓየርድ ሆኗል ወይ። ለምሳሌ 100,000 ብር የሚያወጣ ኢንቨንተሪ ያለኝ ብሏል፣ ነገር ግን አክቹዋሊ ምንም ሊያመርት የማይችል ኦብስሌትድ የሆነ ሊሆን ይችላል። ስለዚህ ኳሊቲ ኢንዲኬተሮችን በመጠቀም ኦዲተሩ በደንብ ለምሳሌ መጋዘኑ ስንገባ በጣም አዋራ በዝቶበት በጣም ለምሳሌ ሲሚንቶ ከሆነ በጣም ደርቆ ካየን ወይም የታሸገ ምግብ ከሆነ ቀኑን የገባበትን ቀን የተጻፈበትን ኤክስፓየር ዴቱን በማየት እኚህን በማየት ለምሳሌ በጣም አዋራ የሞላና በጣም የቆሸሸ ከሆነ በጣም ረጅም ጊዜ ተቀምጧል። ስለዚህ ኳሊቲ ችግር ሊኖርበት ይችላል፣ ኦብስሌት ሊሆን ይችላል። በደንብ ያንንም ቼክ ማድረግ አለበት ማለት። ሌላኛው ፐርፔቹዋል ሪከርዲንግ ነው። ከዚህ ጋር ተያይዞ reviewing a perpetual inventory record for slow moving item that help in identifying potential obsoletes ሪቀድም ያለውን perpetual ማስተር ፋይሉን ሪሌትድ ቱ ኢንቨንተሪ በማየት ቶሎ ቶሎ የማይሸጡት ኢንቨንተሪዎች የትኞቹ ናቸው? ስለዚህ ምን እንላለን? ቶሎ ቶሎ ካልተሸጡ ኦብስሌት የመሆን እድላቸው ሰፊ ነው። ስለዚህ እነሱን ኢንቨንተሪዎች ብቻ ለይተን ኳሊቲ ቼክ እናደርጋለን ማለት። ሌላኛው ኦዲተሩ በደንብ ስፔሻላይዝ ያላረጋቸው የማያውቃቸው አይተሞች ካሉ ደግሞ ስፔሻሊስቲ አድቫይዝ ያስፈልገዋል። ለምሳሌ ስለኛ ስለ ዳይመንድ የማናውቅ ከሆነ ስለ ዳይመንድ ስፔሻል የሆነ ሰው አድቫይዝ ሊያደርገን ይገባል። ስለ ወርቅ የማናውቅ ከሆነ ወርቅ በደንብ የሚያውቅ፣ ምክንያቱም ሊያምታቱን ይችላል። ብረቱን ወርቅ አድርገው ወርቁን የሆነ ነገር አድርገው ማለት ኢንቨንተሪ በምንቆጥር ሰዓት። ስለዚህ ስለምንቆጥረው ኢንቨንተሪ ኦብዘርቭ ስለምናደርገው ኢንቨንተሪ ኳሊቲውን አሰስ ስለምናደርገው ኢንቨንተሪ ኢፍ ዩ ሃቭ አ ላክ ኦፍ ኖሌጅ ኤንድ ኤክስፐርቲስ አድቫይዝ መጠየቅ አለብን ማለት ነው። ሌላኛው ኢንተግሬትድ ኮስት አካውንቲንግ ሪከርዱንም ማየት አለብን። ምክንያቱም ቅድም እንዳለው ኮስት አካውንቲንግ ሪከርድ መስት ቢ ኢንተግሬትድ ዊዝ አ ፋይናንሻል ሪከርድ ፎር አኪውሬት ፕሮዳክት ኮስቲንግ። ከማኔጅመንት አካውንቲንግም ጋር ከፋይናንሻል አካውንቲንግም ጋር ከኮስት አካውንቲንግም ጋር ቀጥታ ግንኙነት ያለው ነው ኮስት ሪሌትድ ኢንፎርሜሽን። ስለዚህ ዊ ሹድ ቴስት ኢንተግሪቲውን ማለት ነው። እዛ ጋር የተመዘገበው ለምሳሌ ኢንካም ስቴትመንት ፕሪፔር ለማድረግ የተመዘገበው የኮስት ኦፍ ጉድ ሶልድ ዲተርሚኔሽን እና ባላንስ ላይ ስንመጣ የተቀመጠው የኢንዲንግ ኢንቨንተሪ ባላንሱን ሪሌትድ ስለሚያደርግ ኢንተግሬትድ ካልሆነ የተብላሸ ነገር ነው የሚፈጠረው። ስለዚህ ያንንም ማየት አለብን። ሌላኛው ቫሉዌሽንስ ኦፍ ኢንዲንግ ኢንቨንተሪ ሪላይ ኦን አ ፕሮፐር ዲዛይኒንግ ኤንድ ዩዝ ኦፍ ኮስት አካውንቲንግ በደንብ ኦዲተሩ ትኩረት ሰጥቶ ማየት ከሚገባው ጉዳዮች መካከል ነው ማለት ነው።